የሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን አዲሱን የጽርከና ሃይፐርሶኒክ ክሩዝ ሚሳይላቸው በአትላንቲክ ውቅያኖስ ማንቀሳቀሳቸው ተሰምቷል። በሌላም ዜና አሜሪካ በተጀመረው የ2023 አዲሱ ዓመትም ግዙፍ መጠን ያለው የጦር ኃይሏን በአውሮፓ ጉር ማስፈር መጀመሯ ተነግሯል። አሁን የሃያላኑ መንግስታት ፍጥጫ ገልጥ እየወጣ መጥቷል ይላሉ ወታደራዊ ጠበብቶቹ። የቻይናው ፕሬዚደንት ሺ ጂንፒንግ ደግሞ ቀዩን ካርዳቸውን ከደረት ኪሳቸው ማቅረባቸው ድብልቅልቁ የወጣውን የዓለም ወቅታዊ ሁኔታ ማሳያ ሆኖ ተመንዝሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ መንግስት ለዩክሬን ድጋፍ የሚሰጡና እንዳስፈላጊነቱም ፈጥነውና ቸር ብለው በዩክሬን ምድር ለመግባት የሚቁነጠነጡ ከ20 ሺህ በላይ ወታደሮቹን የተያዘው የአውሮፓውያን 2023 ዘመን ከባተ ባሉት 4 ቀናት በአውሮፓ ምድር ማስፈሩ ተነግሯል። የአሜሪካ መከላከያ መስሪያ ቤት ፔንታጎን ባለፈው የአውሮፓውያኑ ታህሳስ 15 2022 በሰጠው ማብራሪያ ዘወትር በየወሩ 500 የዩክሬን ዜጎች ወደ አሜሪካና ጀርመን እየሄዱ ወታደራዊ ስልጠና እንደሚወስዱ መግለጡ አይዘነጋም። አሜሪካ በሊቱዋኒያ ከጥፍር እስከ ጸጉሩ ጢቅ አድርጎ የታጠቀ በብዙ መቶ የሚቆጠር ኃይል እንዳላት ይታወቃል። በሊቱዋኒያ የአሜሪካ አምባሳደር ሮበርት ጊልችሪስት በሰጡት መግለጫ የአሜሪካው ፕሬዚደንት ጆ ባይደን ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ምድር ጋት መሬት ጥርኝ አፈር በየትኛውም ባላንጣ ሀገር ኃይል አይረገጥም ማለታቸውን ደግሞ አንስተውታል። እንደ አምባሳደሩ ዝርዝር ማብራሪያ ታዲያ አሜሪካ የጦር ኃይሏን በዚያ የምስራቅ አውሮፓ ባልካን ቀጠና ሀገራት ምድር በግዙፍ መጠን እጥፍ ድርብ አድርጋ ማስደፈጧን አፋቸውን ሞልተው ገልጠዋል። አሜሪካ በአውሮፓ አህጉር በዚህ ወቅት ከ100 ሺህ በላይ ወታደሮች እንዳሏት ይታመናል። የዋይት ሀውስ ባለስልጣናት ዛሬ በሰጡት ማብራሪያ በዩክሬን ጦርነት የሚሆን በሌሎች የጦርነት ዝግጅት ከሩሲያ ጦር ኃይል በላይ ጠንቀኛና አልነቀል የሚለው የሩሲያው የግል ወታደራዊ ተቋም የዋግነር ኩባንያ ስለመሆኑ አበክረው ይገልጣሉ። እንደ ዋይት ሀውስ ሹማምንት እምነት የሩሲያው ዋግነር ኩባንያ የሩሲያ ጦር ኃይል ማድረግ መስራት ያልቻለውን ሁሉ ሰርቷል ይላሉ። የሩሲያው የግል ወታደራዊ ተቋም የሚመራው በሩሲያው ፕሬዚደንት ቭላድሚር ፑቲን ሁነኛ ወዳጅና ታማኝ አጋር የቭጌኒ ፕሪጎዚን ነው። ይህ ዋግነር ቅጥረኛ ኃይሎች በተለይም ባለፈው ግንቦት ወር በባክሙት እጅግ ዘግናኝ የተባለ ጥቃት መፈጸማቸውን የዋይት ሀውስ ከፍተኛ ባለስልጣናት ይገልጣሉ። ፕሪጎዚን ከዚህም በላይ የሩሲያ መንግስት በዩክሬን ለገባበት ጦርነት ትልቅ ግዳጅ ውስጥ ገብቶ ገድል ማስመዝገብ ይፈልጋል ነው የሚባለው። በሩሲያ ወታደራዊ ምርምር ተቋም ሲኤንኤ ዋና ዳይሬክተሩ ሚካኤል ኮፍ ማን ይናገራሉ። የዋግነር የግል ወታደራዊ ተቋም የበላይ ኃላፊ የኤቭጌኒ ፕሪጎዚን በዚህ የታማኝነት ግብራቸው በፑቲን ድርብርብ መነጽር ስር አልፈው የመከላከያ ሚኒስትሩን ሰርጌይ ሾይጉን ደካማ አቋም አሽቀንጥረው ጥለው ራሳቸውን በመከላከያ ሚኒስትርነቱ ሰገነት ላይ ለመታየት እያሳጩና እያስመሰከሩ ነው ሲሉ ያሳያሉ። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉና የጥምር ኃይሉ ዋና አዛዥ ጀነራል ቫሌሪ ጌራሲሞቭ በዩክሬን ጦርነት ሚናቸውም ይሁን አሻራቸው እምብዛም አይደለም በሚል ጉሙ በርቶባቸዋል። በሩሲያና በዩክሬን መካከል ጦርነቱ ይብሱን ተቀጣጥሏል። ከኪቭ ዛሬ ማለዳ ላይ በወጣ መግለጫ ተጨማሪ የኢራን የካሚካዜ ሰው አልባ ጦር አውሮፕላኖች ወደ ሩሲያ ስለማቅናታቸው ተመላክቷል። የዩክሬን ባለስልጣናት እንደሚገልጡት ሩሲያ በዩክሬን ጦርነት እስከ 660 የሚደርሱ የኢራን የሻሂድ 136 የሰው አልባ ጦር አውሮፕላኖች መጠቀሟን ይገልጣሉ። ሩሲያ ገና ሌሎች ተጨማሪ የኢራን የሰው አልባ ጦር አውሮፕላኖች እየጠበቀችና ኢራንም ለሩሲያ ለመላክ መሰናዳቷ ታውቋል። በዚሁ የኢራን ተጨማሪ የሰው አልባ ጦር አውሮፕላኖች ወደ ሩሲያ ስለመላካቸው የደረሰ መረጃ የለም ሲል ዋይት ሀውስ አስታውቋል። በአሜሪካ የብሔራዊ ጸጥታ ምክር ቤት አፈቀላጤው ጆን ኪርቢ ትናንት ማምሻ ላይ በሰጡት ማብራሪያ የኢራን ተጨማሪ የሰው አልባ ጦር አውሮፕላኖች ወደ ሩሲያ ስለመላካቸው ምንም ፍንጭ የለኝም ነው ያሉት። ኪርቢ አሉ መለስ አድርገው ልነግራቸው የምችለው ብቸኛው ነገር በኢራንና በሩሲያ መካከል ስላለው ወታደራዊ ግንኙነት ክትትላችን ተጠናክሮ መቀጠሉን ነው ሲሉ ገልጠዋል። በሩሲያና በኢራን መካከል እያደገና እየተጠናከረ ባለው ወታደራዊ ግንኙነት ኢራን ከሩሲያ ላይ የኤስዩ 35 ፍላንከር የጦር ጀቶችን በብዙ መጠን ልታገኝ መሆኑን እናውቃለን ሲሉ አስታውቀዋል። ከዚያም ውጪ ሩሲያ የኢራንን ፓይለቶች በኤስዩ 35 ፍላንከር የጦር ጀቶች በረራና ውጊያ ዙሪያ ስልጠና መስጠቷንም ነው የገለጡት። በአሜሪካና በሩሲያ መካከል ያለው
ያለው ልዩነት ከሚነገረው በላይ የሰፋና የጦዘ ሁለቱም በተከፈለው ጎራቸውና በየወገናቸው ተከታዮቻቸውን አሰልፈው በዘመናት አስከፊ ወደሆነ ከባድ የጦርነት አዘቅት መንገድ መጀመራቸው ይታያል። የሩሲያ መንግስት የኢራን ስሪቶቹን የረጅም ርቀት ተምዘግዛጊ ሚሳኤሎች በብዙ መቶና ሺህ መጠን ማግኘት ይፈልጋል። ባለፈው ጥቅምት ወር የዩክሬኑ ከፍተኛ የጦር ኃይል አዛዥ ሜጀር ጀነራል ኪሪሎ ቡዳኖቭ ከዋርዞን መጽሔት ዝግጅት ክፍል ጋር በነበራቸው ቃለ ምልልስ የኢራን የአጭር ርቀት ተምዘግዛጊ የባለስቲክ ሚሳኤሎች የፋቴህ 110 እና የዞልፋ ቂር የአጭር ርቀት የባለስቲክ ሚሳኤሎች ከ186 እስከ 435 ማይል ርቀት ያለን ኢላማ ዶግ አመድ ማድረግ እንደሚችሉ መግለጣቸው አይዘነጋም። ይሁንና ቡዳኖቭ በቅርቡ ለኒውዮርክ ታይምስ በሰጡት ማብራሪያ ደግሞ ኢራን እነዚያን የባለስቲክ ሚሳኤሎቿን ለሩሲያ ለመላክ የተጣለባት የማዕቀብ ሰንሰለት እንደማያላውሳት ደግመው ተናግረዋል። እንደ ቡዳኖቭ ማብራሪያ ኢራን እነዚያን የባለስቲክ ሚሳኤሎቿን ለሩሲያ ለመስጠት አትቸኩልም ይላሉ። ምክንያታቸው ደግሞ ሩሲያ እነዚያን የኢራን ሚሳኤሎች አንዱን የመጀመሪያውን ከተኮሰችው በኢራን ላይ የማዕቀቡ ሸምቀቆ ከእግሯ ወልቆ በአንገቷ ይገባልና ነው ይላሉ። ትናንትና ረቡዕ ምሽት ላይ ሲኤንኤን በሰበር ባሰራጨው ዘገባው በዩክሬን ተመተው ከወደቁት የሰው አልባ የጦር አውሮፕላኖች አካል የተገኘውን መረጃ ሲገልጠው እኛ የኢራን ስሪቶቹ የሰው አልባ የጦር አውሮፕላኖች ከግማሽ በላይ የሚሆነው ስሪታቸው ከምዕራባውያኑ ድሮኖች አካልና ስሪት የተወሰደ መሆኑን ገልጧል። ኢራን የሰራቻቸው የሰው አልባ የጦር አውሮፕላኖች የአሜሪካና የአውሮፓ አያላን መንግስታት ስሪቶች መሆናቸውን ደግሞና ደጋግሞ አራግቦታል ሲኤንኤን። ለወትሮም ሩሲያን አስቆጥቶና አራስ ነብር አድርጎ በዩክሬን ላይ ያስነሳት የአሜሪካ መራሹ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በምስራቅ አውሮፓ ባልካን ቀጠና የመስፋፋትና የቅንድቧን ያህል መቃረቡ ስለመሆኑ ይገለጣል። አሜሪካ የምዕራባውያኑን በአመዛኙም ከሰሜን አሜሪካ ቀጠና የራሷንና የካናዳን ጦር ኃይል ይዛ ከሌሎቹ የአውሮፓ ሀገራት ጋር አስተባብራ የኔቶን ጦር በዚያ የባልካን ቀጠና ማስደፈጧ ለሩሲያ ፖለቲከኞች አልጣማቸውም። ከዚያም በላይ የቀድሞዋን ሶቪየት ህብረት ሀገራትን አስተባብራ ለመሰረተቿ ሩሲያ የጥንቸልና የአንበሳን ፍጥጫ ሆኗል። ወዲያም ደግሞ የሩሲያና የቻይና መንግስታት ከምን ጊዜውም በበለጠ የትብብርና የአንድነት አምዳቸውን ማጠናከራቸው ወዲህም እንደ ኢራንና ሰሜን ኮሪያን መሰሎቹ ብሶት የወለዳቸው ሀገራት ከነዚህ ሀያላን ጋር ጎራ መለየታቸው ለምዕራባውያኑ ጎራ ሰልፈኞች ቅጽበታዊ ቅስፈት ነው የሆነባቸው። የሩሲያና የቻይና መሪዎች የሰሞኑ የስልክ ውይይት የሁለቱን ሀገራት ጦር ኃይሎች ጥምረትና መሳ ለመሳነት የሚያጠናክርና የሚያፋጥን ከመሆኑ አንጻር የምዕራባውያኑ ሳምባ ፍላጻ የተሰነቀረበት ሆኗል። ሁለቱ መሪዎች በውይይታቸው እንደ ሀገር መሪ ብቻም ሳይሆን ሲጠራሩ የነበረው ውድ ወንድሜ ሆይ እየተባባሉ እንደነበር ልብ ይሏል። ሞስኮው ለቤጂንግ በዚህ ወቅት ከምንጊዜውም በላይ የደም ስሯ ሆናለች፣ የተፈጥሮ ጋዟን ቢሉ የነዳጅ ዘይት ምርቷን እንደ መስኖ ቦይ ታፈስላታለችና ምዕራባውያኑ ታዲያ አልሆንላቸው አልቻል ብሏቸው እንጂ ያንን የሩሲያን የጋዝና የነዳጅ ዘይት ሀብት ብቻም ሳይሆን የሁለቱን ሀገራት መመጋገቢያ እትብት ቆራርጠው ቢጥሉት ከምድር ከሰማይ ምኞታቸውን ይገልጣሉ። ቤጂንግ ከምንጊዜውም በበለጠ መልኩ በወታደራዊ ግንኙነቷ ከሞስኮው ጋር መሳ ለመሳ ለመቆም መዘጋጀቷን አስረግጣለች። ሩሲያን ብትሆን ከምንጊዜውም በላይ አሁን ባለችበት ጊዜ ላይ የምዕራባውያኑ የአዲስ ክንድ በትር አስመርሯታልና አጋር አባር ትፈልጋለች። በዚያ ረገድ ታዲያ ከጉንዳን ሰራዊት በላይ በዓለም ሀገራት ጦር ኃይሎች ታሪክ የሚሆን ዘንድ ገዝፎ የሚጠቀሰው የቻይና ጦር ከሩሲያ ጋር ከተቀናጀ ምድር ቀርቶ ባህርና ሰማይ ለእግሩ መርገጫ ቢዘረጉ መቆሚያ ይቸግራል ነው የሚባለው። ሩሲያ የምዕራባውያኑ ተደጋጋሚ ማዕቀብ ሳያግዳት እጅግ በርካታ መጠን ያለው የነዳጅ ዘይት ሀብቷን ለቻይናና ለህንድ መላኳ ተገልጧል። ሩሲያ አሁን በአዲስ ለህንድና ለቻይና መላክ የጀመረችው የነዳጅ ዘይት ምርቷ ከአርክቲክ ቀጠና መሆኑም ነው የተገለጠው። በሩሲያ የነዳጅ ዘይት ምርት ለቻይናና ለህንድ መላክ ቆሽታቸው እርር ያለው የምዕራባውያኑ መንግስታት እሳትን መዋጥ ሆኖባቸው ይረግጡት ይጨብጡትና ይቆሙበት ዘንድ ጠቧቸዋል። ይህ በእንዲህ እንዳለ ሩሲያ የሃይፐርሶኒክ ሚሳይሎቿን በአትላንቲክ ውቅያኖስ ልታንቀሳቀስ መሆኑ ታውቋል። ይህ አሁኑ የሩሲያ የዚህ መሰሉ እርምጃ ደግሞ በቀጥታ ከአሜሪካ ጋር ለመፋለም መሆኑ ተመንዝሯል። በጉዳዩ ዙሪያ የስላቅ ማብራሪያ የሰጠችው አሜሪካ ሩሲያ በዩክሬን የገጠማትን አሳፋሪ ሽንፈት ለማልበስ አሁን ደግሞ በአትላንቲክ ውቅያኖስ ሌላና አዲስ አቅጣጫ ይዛለች ነው ያለችው። እንደ አሜሪካ መንግስት አሁን ሩሲያ በአትላንቲክ ውቅያኖስ ማንቀሳቀስ የጀመረችው የሃይፐርሶኒክ ሚሳይሎች የኒውክለር ተደራሾች ናቸው። እነዚያን የሩሲያን አጥፊ መሳሪያዎች እንዳሳጥ ማጀልባ የጠቀጠቀችዋ የሩሲያ የጦር መርከብ የሶቪየት ህብረት ዘመኗ አድሚራል ጎርሽኮቭ የዚያን የአትላንቲክ ውቅያኖስ ውሃ አረፋ እያስደፈቀች የነገር ያለህ የምትል ነው የመሰለችው። የሩሲያው ፕሬዚደንት ቭላድሚር ቭላድሚሮቪች ፑቲን ያችን ግዙፍ የእሳት ተራራ በአትላንቲክ ውቅያኖስ ላይ ትቀዝፍ ዘንድ ትእዛዝ ሲሰጧት
በግልጥ ከአሜሪካ ጋር ለመዋጋት ስለመሆኑ አስታውቀዋል። ያቺ አዲስ ታንጻ ወደ አገልግሎት የገባቸው የጎርስኮቭ የጦር ግዙፍ መርከብ ታዲያ ያልተሰገሰገባት የአጥፊ የጦር መሳሪያ አይነት የለም ነው የሚባለው። በዋናነት ግን የጽርከን ሃይፐርሶኒክ ሚሳይሎች ይጠቀሳሉ። ይህችው የሩሲያዋ የጦር መርከብ ጉዞዋን በህንድ ውቅያኖስና በአትላንቲክ ውቅያኖስ አድርጋ አፍንጫዋን ወደ ሜዲትራኒያን ባህር ታቀናዋለች። የሩሲያው ፕሬዚደንት ቭላድሚር ፑቲን ዛሬ በሰጡት ማብራሪያ ቀድሚያ ቀንደባቸውን ከፍ ዝቅ ለወትሮም ኩስትር ያለ ግንባራቸውን ደግሞ ቁጥር ፍትት ታድርገው የዚህ አይነቶቹ የጦር መሳሪያዎቻችን ሩሲያን ከየትኛውም የውጭ ኃይሎች ጥቃት ይታደጋታል ብቻም ሳይሆን ጠላቶቿን የተፈጠሩበትንና ጸንተው የቆሙበትን ስፍራ ሁሉ ያጠፋዋል ነው ያሉት። ፑቲን በንግግራቸው ማሳረጊያም የጦር ኃይላችን ትዕግስቱ ተሟጧል አለቀ ነው ያሉት። በእጃቸው ሲያሻሹ ቆይተው የያዟትን ብጣሽ ወረቀት አርቀው እየጣሉ ዓለም የመከራዋና የአበሳዋን ድግስ አራሽ ጠማቂዎቿ በርክተዋል። ግን ደግሞ ሁሉም ጠፊ ማን ሊበላው? ይህን ማሰብ የተሳነው ሰው ትንታኔ ዘገባውን ስናዘጋጅ በዋቢነት ዩኤስ ኒውስን፣ ኢንዲያ ቱዴይን፣ ሚረርን፣ ሬውተርስን፣ ዶቼ ቬለን፣ አሶሺየትድ ፕሬስን፣ ዘ ድራይቭን፣ ሜይል ኤንድ ጋርዲያንን፣ ዩራዥያ ሪቪውን፣ ዲፌንስ ዋንና ኒውስ ዊክን ተጠቅመናል።